የእንግሊዝ የሊግ ዋንጫ ውጤቶችን እንመልከት ትላንትና ምሽት በርከት ያሉ ጨዋታዎች ተደርገዋል ወደ ሩ ፍጻሜ ለመቀላቀል ማንቸስተር ዩናይትድ ከሌስተር ሲቲ ያደረጉት ጨዋታ በማንቸስተር ዩናይትድ አምስት ለሁለት አሸናፊነት ተጠናቋል ኦልትራፎርድ ላይ የተደረገ ጨዋታ ነው ካሴሚሮ ሁለት ግቦችን አስቆጥሯል ከዚያ ውጪ ብሩኖ ፈርናንዴሽ በተመሳሳይ ሁለት ግብ ያስቆጠረ ተጫዋች ነው ጋር ናቸው ለማንቸስተር ዩናይትድ ሌላ በጨዋታው ላይ ግብ ያስቆጠረ ተጫዋች ነው እንግዲህ ትናንት ማንቸስተር ዩናይትድ ኤሪክ ግን ካሰናበተ በኋላ በሩድቫን ኒስተርሎይ ሎይ አሰልጣኝነት እየተመራ ያደረገው የመጀመሪያ ጨዋታው ነበር ትላንት ምሽት በኦልትራፎርድ ያከናወነው ከጨዋታው ቀደም ብሎ ወደ ሜዳ ሲገባ ኒስተር የነበረው ስሜታዊነት በግልጽ የሆነ ነገር ከጨዋታው ማግኘት እንደፈለገ የሚያሳይ ነበር በአሁን የውደምራለን አይነት የሚል አንድም ያለው ጋዜጣዊ መግለጫ ሰጥቶ ነበር ከጨዋታው ቀደም ብሎ እና ምን ሊለውጥ ይችላል በማንቸስተር ቤት የሚል የብዙዎች ጉጉት ነበር ትላንት በደም ይህንን ለውጥ አስመልክቶናል የመጀመሪያው ነገር ለውጦቹ አንዳንድ አስተላለፎች አሰላለፎች ላይ የተደረጉ ናቸው ለምሳሌ በግብ ጠባቂነት ትላንትና ኦናን አልጀመረም የቡድኑ ሁለተኛ ግብ ጠባቂ የነበረው ባይንዲር ነው ጨዋታውን የጀመረው ከዚያ ውጪ ቪክተር ሊንደሎፍ ወደ ቋሚ አስተላለፍ ውስጥ ገብቶ በተከላካሽ ስፍራ ላይ ከደሊት ጋር የተጣመረው እሱ ነበር ጆሹዋ ዚርኪዚ ዳግም ወደ ቋሚ 11 ውስጥ መጥቶ በቸኛ ፊት አጥቂ ሆኖ ትላንት በአስተላለፍ ውስጥ የጀመረው እሱ ነው በግራ መስመር ተከላካይ ቦታ ላይ እንግዲህ የቡድኑ ዋነኛ ድክመት እንደሆነ ይታወቃል ትላንት ሚስ ሰርሎይ ኤክስፐሪመንት ለመስራት ሞክሯል ማርቲኔዝን የግራ መስመር ተከላካይ አድርጎ አስጀምሯል በትላንትናው ጨዋታ ግን በሜክ ሺፍት ስፍራው ላይ ቁጥር እየጨመረ ልክ አርቴታ ና ጋርዲዮላ በአንድ ወቅት ያደርጉ እንደነበረው አሁንም ድረስ አርቴታ ይጠቀሟል እንደዚህ አይነት አተገባበር ለመጠቀም ሞክሯል ማዝራዊ የቅያሬውን በር ላይ ነበር ግን ቡድኑን አሰላለፍ በተመለከተ የተጫዋቾች ለውጥ በመጠኑ ይኖር እንጂ አራት ሁለት ሶስት አንድ ሁልጊዜ ኤሪክ ቴንሀክ ይዘው የሚገቡትን አሰላለፍ ነበር የተጠቀመው አንዳንድ ተጫዋቾች እንግዲህ የብቃታቸው ጣሪያ የሚመስል ምሽት ያሳለፉ ተጫዋቾች አሉ የአሰልጣኝ ለውጦች ሲኖሩ የሆነ የሚቀየር መንፈስ እንዳለ ግልጽ ነው የቴንሀክ መንፈስ ከባድ እንደነበር አሁን እሳቸው ከለቀቁ በኋላ የሚወጡ አንዳንድ መረጃዎች ያሳያሉ ከመልበሻ ክፍል ውስጥ ያለን መቆጣጠር በተመለከተ በጣም በጣም የተለየ አምባገነንነት የነበሩ አይነት ስርዓት ነበር ለምሳሌ ሌሎች ትልልቅ አሰልጣኞች ማንቸስተር ዩናይትድ ቤት አሰልጥኗል የፈርጉሰንን እንተውና ግን ከሲያቸው በኋላ እንኳን የመጡ ትልልቅ ስሞች አሉ ለምሳሌ ቫንሃል በጣም ትልቅ ስም ያላቸው አሰልጣኝ ናቸው ቀጥሎ የሚጠሩት ሰው ጆዜ ሞሪን ይሆናቸው በትልቅነት ካነሳ ሌሎች አንዳንዶቹ አሁን ቴንሀር ትልቅ ልንላቸው አንችልም ከመጡበት ሊግ አንጻር ካሳኩት ነገር ግዝፈት ከለካ ናቸው ምናልባት በአያክስን ያሰለጠኑት ይሄ ትልቅ ያስብላል አያስብልም መከራከሪያዎች አሉት ግን በእኔ እይታ ትልቅ አሰልጣኝ አያስብልም ሲመጡ የነበራቸው ስታተስ የተቀሩትም ቢሆን እንደዚያው ዴቪድ ሞይስም ትልቅ የሚባሉ አረሉም ግን የተቀሩት አሁን ያነሳ ናቸው ትልቅ ያልናቸው አሰልጣኞች በሙሉ በመልበሻ ክፍል ውስጥ አድርገው የማያውቁት አይነት ፍጹም የሆነ እያንዳንዱን ቅንጣት የመቆጣጠር አይነት ምልክቶች ነበሯቸው ለምሳሌ ትናንት የሰማ አንድ መረጃ ክርስቲያኖ ሮናልዶ ከክለቡ ካገዱት በኋላ የመልበሻ ክፍል ውስጥ ገብቶ መለያዎቹን እንኳን እንዳያወስድ ተከልክሏል በመለያ ክፍል ውስጥ ያሉት መለያዎች እና በዚያው እንደወጣ አይነት አምባገነንነት ነበር የነበረው ብቻውን ለምምድ እንዲሰራ ከከተጫ ዲየቲኛው ጫጭ ብቻውን ልምምድ ሰርቶ ከቅጣት ሲመለስ መልበሻ ክፍል ውስጥ ይገባል ያሉት ቁሳቁሶችን ይወስዳል ዲየቲኛውም ተጫዋች መልበሻ ክፍሉን ተጠቅሞ ይወጣል ለሮናልዶ ያ አልተፈቀደ እንግዲህ ምን ያክል ታሪክ እንዳለው በዩናይትድ የሚጠፋቸው አይመስለኝም እሳቸው ይሄም ጠንቀቀው የሚያውቁ ሰው ናቸው ይሄ መረጃ ምናልባት ለምሳሌ በወቅቱ የሮናልዶ እና የሳቸው ጸብ የሆነ የይጎ ምልክት ያለው ነገሮች ሮናልዶ ጋር እንዳሉ ተደርጎ ተወራ በሚዲያዎች ያ የተነገረው ሮናልዶም ይህንን ወጥቶ አላወራም ግን ብዙ የማንቸስተር ዩናይትድ ደጋፊዎች ቴንሃግን ደግፈዋል በወቅቱ እንዲህ ያለውን ነገር ግን ወዲያው ሰምተው ቢሆን ኖሮ በፍጹም የቴንሃግ የማንቸስተር ማይትድ ቆይታ በብዙ ያጠረ ሊሆን እንደሚችል ምንም ጥያቄ አልነበረ በብዙ ድል ይፈጥር ነበር ከዚያ ውጭ ከሳንቾ ጋር ያላቸውንም ነገር በተመለከተ ከአራት ወራት በላይ ቆይታል ተብሏል በመካከላቸው ያለ ወደ ሚዲያ ከመውጣቱ ቀድሞ እና ላለፉት ወይም እሳቸው መጥተው ከመናገራቸው አስቀድሞ ባሉት አራት ወራት ውስጥ ሳንቾ ፊት ለፊት መጥቶ ይቅርታ እንዲጠይቅ ሁሉ በተደጋጋሚ ይነግሩ ነበር እና ተጫዋቾች ለማግባባት ሙከራ አድርገዋል ግን በፍጹም ይቅርታ ካልጠየቀ ፊት ለፊት ወጥቶ ይቅርታ ማይጠይቅ ከሆነ ወደ ቡድኑ አይመጣም የሚል ዳ ነበራቸው ተብሏል በዚህ ተጫዋቾች ደስተኛ አይደሉም ትሪት እያደረጉበት ያለው መንገድ በጣም የተጋነነ ነው የሚል መልከት አላቸው እናንዳንድ ይሄ እንግዲህ ከተጫዋቾች ጋር ያለ ነው ግን ከአሰልጣኞች የቡድን አባላቶቻቸው ጋርም የሆነ ደዚህ አይነት ጠባይ ሳይኖር የማይቀር የሚያሳይ ይመስለኛል ለምሳሌ ትላንት ሚሰሮ እያደረገው ያደረገው ለውጥ እንዲሁ ዝም ብሎ ከመሬት የመጣ አይመስለኝም ከሳቸው ጋር በነበረበት ጊዜ ሳያወሩበት የቀረ አይመስለኝ እንዲያም አንድ ከወስተሃም ቀድሞ በነበረው ጨዋታ ላይ በስካይ ስፖርት የቀጥታ ስርጭት ላይ ሁለቱ አሰልጣኞች ሲከራከሩ ታይቷል በቀጥታ ስርጭት ላይ በወቅቱ እንዲያውም ሚስተር የቴሌቪዥን ስክሪንን ከተመለከተ በኋላ ምንም እንዳልተፈጠረ አይነት ቀለል አድርጎ አለፈው ዝም ብሏቸው የእሳቸው ውሳኔ ብቻ ተተግብሮ አልፏል እና እንግዲህ ሲቆይ የሚወጡ ነገሮች እንዳሉ እንጠብቃለን በእንደዚህ አይነት መንገድ እንዴት ባለ አምባገነናዊ መንገድ የተጠቀሙ ተጫዋቾች አሉ እያጠፉ በይሁንታ የታለፉ ተጫዋቾች አሉ እና ያ የሚቀጥል አይመስለኝም እንግዲህ የአሞሪም ጉዳይ ያለቀ ነገር ነው በሚል ብዙ መገናኛ ብዙሀን ይዞት ወጥቷል ቴሌግራፍ ምሽቱን ይዞት በወጣው መረጃ ስምምነቱም ዛሬ ሊዝበን ይፋ ያደርጋል ስፖርቲንግ ሊዝበን ይፋ ያደርጋል የማንቸስተር ዩናይትድ አሰልጣኝ ሆኖ ከሶስት ጨዋታዎች በኋላ አሞሪም ይመጣሉ እና የማንቸስተር ዩናይትድ ተጫዋቾችም በጣም ኮስታር አሰልጣኝ በእያንዳንዱ ነገር በስርዓት መመራት እንዳለበት የሚያምን አሰልጣኝ እንደሚመጣ ተነግሯቸዋል እና ከስርዓቱ የሚያፈነግጥ ተጫዋች ካለ በየትኛውም ሁኔታ ውስጥ ከቡድኑ እንደሚቀነስ ሁሉ ተነግሯቸዋል ተብሏል እና እንዲህ አይነት ሪስትሪክት ባህር ያላቸው ራሳቸው አሞሪም ናቸው ግን ነገሮችን በብልሀት የመያዝም ትልቅ አቅም ያለው አሰልጣኝ ነው አሞሪም ገና ወጣት ነው ሰላሳ ዘጠኝ አመቱ ነው እንግዲህ እንዴት ባለ መንገድ ይወጠዋል የዩናይትድን ፈተና ግን ትላንትና ኒስሰሩ ዩናይትድ ሊሻሻል እንደሚችል በደንብ አሳይቶናል ከዚያ ውጪ ቴንሃክ በእያንዳንዱ ጨዋታ እኛ እግር ኳስን ይጫወታለሁ ይሉናል ግን ከመግለጫዎች በኋላ ያለው ማንቸስተር ዩናይትድ ያንን የሚጫወት አልነበረም እንደምታውቂው ትላንት ቀጥተኛ እግር ኳስ እንዴት እንደሆነ በደንብ ድጋሚ ደግሞ አሳይቷል ሮይ ከተከላካይ የተጣሉ ኳሶች ትላንትና ተቆጥረዋል ከአማካይ ስፍራ ከተከላካይ አማካይ ስፍራ ተጫዋቾች የተጣሉ ኳሶች ተቆጥረዋል ከዚያ ውጭ የማዕዘን ምት አጠቃቀም በተመለከተ በሊጉ በመከላከልም በማስቆጠርም በጣም ደካማ ቡድን ማንቸስተር ዩናይትድ ነበር እንደምታውቂው ትላናቸውንም ፍጹም የሆነ የተለየ ፍሌቨር ጨምረውበት አይተናል አንዳንድ የሊጉ ክለቦች እንደሚያደርጉት እንደዚህ አይነት ቴክኒክ አይተናል ካሴሚሮ ከማዘን በመጣ ወይም ከማዘን በተገኘ ኳስ ነው የሁለተኛውን ግብ ያስቆጠረው እና እንደዚህ አይነት ጥሩ ምሽት አሳልፏል የመጀመሪያው ካስሜሮ ያስቆጠረው ግብ ግን ለማመን የሚቸግር ብዙዎች በጣም በጣም ካሲሜሮ ጠፋም እንዲሉ ያደረገ ግብ ነበር ትላንት እና ያስቆጠረው ከዚህ ወጪ ቴና ግን በተመለከተ ከፍልስፍናቸው ጋር ግራ ያጋባው ሌላኛው ነገር ለምሳሌ ቀጥተኛ እግር ኳስ ጨዋታው ብለ ግን ኳስን መስርቶ ለመውጣት የሚመቻ የነገብ ጠባቂ ተበቁ ይጠቀሙ ነበር ሆናና አማካኞቻቸው የጎን ይሽባ ፓስ ያበዙ ነበር ይሄ ቀጥተኛ እግር ኳስ ለሚጫወት ክለብ የሚጠበቅ አይነት የጨዋታ መንገድ አለበት ትላንት እነዚህ ሁሉ ተቀርፎ አይተናል ሌላ በ ከአረቡ ዋንጭ አትላንት የነበረው ጨዋታ ቶተንሃም ማንቸስተር ሲቲን ሁለት ለአንድ ያሸነፈበት ጨዋታ ነው ቲሞ ቬርነር ና ሳር የቶተንሃም ግቦች አስቆጥሯል ኑኔዝ የማንቸስተር ሲቲ ብቸኛ ግብ አስቆጥሯል በብዙ ነገር ደካማ የነበረ ማንቸስተር ሲቲ ነው ትላንትና የተመለከት ነው ሶስት ኢላማውን የጠበቀ የግብ ሙከራ ብቻ አድርጎ ነው የወጣው 69 በመ የኳስ ቁጥጥር ብልጫ ነበረው ግን አብዛኛዎቹ የኳስ ቁጥጥር ብልጫዎች ከዚህ በፊት ሲቲ እንደሚያደርጋቸው አላማ የነበራቸው ነበሩ ብሎ መናገር የሚቻል አይመስለኝም ከዚያ ውጪ ቲሞቨርነር ቨርነር ኳሶች ቢጨመሩ ቶተናም ከዚህ በላይ ግብ አስቆጥሮ የሚወጣበት ጨዋታ ነበር ትናንትና ምሽቱ ጨዋታ ሌላው መጥፎ ዜና ለማንቸስተር ሲቲ ትላንትና የሳቪኒሆ መጎዳት ነው ጉልበት ጉዳት አጋጥሞታል በቃሬዛ ልክ እንደ ሮድሪ ነው እያነባ ከሜዳ የወጣው አሁን የማንቸስተር ሲቲ ጉዳት መጠን ከፍ ብሏል ትላንት ከዚህኛው ጨዋታ ቀደም ብሎ አካንጂ እያሟሟቀ ሳለ ጉዳት ገጥሞት እንደዚህ እሱም በጊዜ ወጥቷል ከትላንትናው ውጭ ሆኗል ጃክ ግሪሊሽ ጀርሚ ዶኩ ኬቪን ዴብሮይና ካይወከር ሮድሪ ኦስካር ቦብን የመሳሰሉ ተጫዋቾች በማንቸስተር ሲቲ በኩል አሁን ጉዳት ውስጥ ናቸው ባለፈው አመት ለዋንጫ ጉዞ ጉልህ ሚና የነበራቸው ቢያንስ ስምንት ተጫዋቾች በማንቸስተር ሲቲ በኩል ተጎድተዋል ጉዳት ዋጋ ያስከፍለን ጀምሯል ብሏል ከትላንት ነው ጨዋታ መጠናቀቅ በኋላ እንግዲህ የውድድር አመቱን እንዴት ባለ መንገድ ይዘልቀዋል የጥር የተጫዋቾች መስኮት ላይ ምናልባት ተጨማሪ ተጫዋቾች የማይመጡ ከሆነ እና እነዚህ የተጎዱት ተጫዋቾች በጊዜ የማያገግሙ ከሆነ እሱ ብቻ ሳይሆን ደግሞ የሲቲ የጉዳት መንገድ እንዲህ የሚቀጥል ከሆነ ለዋንጫው መፎካከር በጣም የሚከብድ ይመስለኛል ሌሎች ክለቦች አሁን አማራጫቸው እድላቸውን መጠቀም ያለባቸው ጊዜ ላይ በደንብ ያሉ ይመስለኛል ከዚያ ውጪ ኒውካስል ዩናይትድ ትናንትና ቼልሲን አሸንፏል በአንድ ሳምንት ውስጥ ወይም በአራት ቀናት ልዩነት ውስጥ ለሁለተኛ ጊዜ ያደረጉት ጨዋታ ነው ቼልሲ ከቀናት በፊት በፕሪሚየር ሊግ የተደረገውን ጨዋታ ሁድለት አሸንፎ እንደነበር እናስታውሳለን ትናንትና ኒውካስል ዩናይትድ በተቃራኒው አሸንፏል ሁለት ለ ዜሮ መሆኑ ውጤት አሸንፎ ከሁለት አመት በፊት የፍጻሜ ተፋላሚ የነበረበትን መድረክ ለመድገም ወደ ሩ ፍጻሜ ማለፉን አረጋግጧል አሌክሳንደር አይዛክ ና ዲሳሲ ግቦቹን ያስቆጠሩት ጨዋቾች ናቸው ለኒውካስል ዲሳሲ በራሱ ግብ ላይ ነው ትላንትና ያስቆጠረው ከዚያ ውጪ ኒውካስል በትላንቱ ጨዋታ ላይ ሁለት ኦንታርጌት ሙከራ ነበረው ሁለቱንም ወደ ግብነት ቀይሯል እና በቸልሲ በኩል የተሻለ እንቅስቃሴ ነበር በሁሉም ረገድ ብልጫ ነበራቸው ትላንትና ግን ግብ በማስቆጠር ብልጫ የነበረው ኒውካስል ጨዋታውን አሸንፈ ወጥቷል ጆዋ ፌሊሽ ያለቀላቸው አጋጣሚዎች ትላንትና ሲያመከና ምሽቷል በ በቸልሲ በኩል ምናልባት የሱ አጋጣሚዎች ተቆጥሮ ቢሆን ኖሮ የጨዋታ መልኩ ሌላ ይሆን እንደነበረ ምንም ጥያቄ የለውም ክሪስታል ፓላስ አስቶን አሸንፏል ትላንትና በ በካራባ ዋንጫ ያልተጠበቀው ውጤት ይመስለኛል ኤቬሬቼዜ ግብ አስቆጥሯል ከዚህ ውጭ ዳይች ካማዳ የክሪስታል ፓላስን ሌላ ግብ አስቆጠረ ተጫዋች ነው አስቀድሞ ኤቤሬቸ ኢዜ ስድስተኛው ስምንተ ደቂቃ ላይ ነበር ግብ ያስቆጠረው በኋላ ላይ ጆን ዱራን በ 23 ሶስተኛው ደቂቃ ግብ አስቆጥሮ ቪላን እኩል አድርጎ ነበር ግን ማሸነፍ አልቻሉም ዘጠኝ ኢላሞን የጠበቀ ሙከራ አድርገዋል ግን ተጨማሪ ግብ ትላንትና ላስቆጠሩም ከአንዱ ውጪ አርሰናል ፕሬስተን ኖርዝን ሶስት ለዜሮ በሆነ ውጤት አሸንፏል ገብርኤል ጄሱስ ከረጅም ጊዜ በኋላ ትላንት ለአርሰናል ግብ አስቆጥሯል ከዚያ ውጭ አስራ ሰባት አመቱ ታዳጊ ኗኔሪ ለአርሰናል አስደናቂ ግብ አስቆጥሯል ትናንት ና ከሀያቫርት ሌላ የአርሰናል ግብ የአርሰናልን ግብ ያስቆጠረ ተጫዋች ነው ወደ ቀጣይ ዙር ማለፉ እንደዚሁ አርሰናል አረጋግጧል ሊቨርፑል ብራይተንን ሶስት ለሁለት በሆነ ውጤት አሸንፏል ጎዲ ኮዲ ጋክፖ በ46ኛውና 63ኛው ደቂቃ ሁለት ግብ አስቆጥሯል ሉዊስ ዲያዝ 85ኛው ደቂቃ ላይ የሊቨርፑል ሶስተኛ ግብ ያስቆጠረ ተጫዋች ነው ሲሞና ዲንግራና ታሪክ ላምቴ የብራይተንን ግቦች አስቆጥሯል በጣም አዝናኝ ጨዋታ ነበር ሊቨርፑል አሁንም በትልቅ ደረጃ እንግዲህ መጫወት ቀጥሏል ትልልቅ የሚመስሉ ጨዋታዎችን ሁሉ እያሸነፈ እየተጓዘ ነው የሚገኘው ትላንት በእንደዚህ አይነት መንገድ ቀጥሏል ብራይተን በጣም በጣም አስደናቂ ምሽት ነው ትላንት እንዳያሳለፈው ግን ከሊካፕ የውድድር ውጭ መሆኑ እንደዚሁ ትላንትና ተረጋግጧል የሊካፕ የሩፍ ፍጻሜ ድልድል ትላንትና ከጨዋታዎቹ መጠናቀቅ በኋላ ይፋ ሆኗል አርሰናል ከ ስናል ከክሪስታል ፓላስ ኒውካስል ከብሬንስፎርድ ሳውዛምፕተን ከሊቨርፑል ቶተንሃም ከማንቸስተር ዩናይትድ በሊካፕ የሩፍ ፍጻሜ ጨዋታ የሚገናኙ ክለቦች መሆናቸው ይፋ ተደርጓል ሌሎች ጉዳዮችን እንጨምር የጣሊያን ሴሪአ እንደዚሁ እየተደረገ ትላንትና ምሽት ቀጥሏል ትላንት ዩቬንቱስ በዚህ ውድድር አመት አጀማመሩ ጥሩ ይመስል ነበር ከሞታ ጋር ግን ትላንት ድጋሚ ውጤት አስመዝግቧል ፓርማን በሜዳው ገጥሞ ሁለት እኩል በሆናቸው ውጤት አጠናቋል ለዩቬንቱስ ይሄ ጨዋታ በጣም አስፈላጊ ነበር አንደኛው እንግዲህ በተከታታይ ጨዋታ አቻ ውጤቶች ያስመዘገበ ነው የሚገኘው ሞታ ሲመጣ ታስቦ የነበረው ከዚህ የላቀ ደረጃን ይዞ ያጠናቀቃል የሚል ነበር አሁንም በቻምፒዮንስ ሊግ ቦታ ላይ ነው የሚገኘው እንደምታውቂው ግን ይሄ ለዩቬንቱስ በቂ አይመስለኝም ከዚህ ከፍ ያለ ደረጃ ማጠናቀቅ ይፈልጋሉ የሊጉን ዋንጫ ካነሱ አሁን አራት አመት ተቆጥሯል ስለዚህ የዩቬንቱስን ሀያልነት የመመለሻ ጊዜ አሁን ነው በሚል ነበር እንግዲህ ያዘዋወሩት ግን ያለ አይመስለኝም ኬራን ማኬና ና ቲሞቲ ዊሃ ለዩቬንቱስ ትግብ ከዚያ ውጪ ፕራቶ ና ሶ ለ ፓርማ ትላንት ግቦችን ያስቆጠሩ ተጫዋቾች ናቸው በሁለት አጋጣሚዎች ከመመራት እየተነሳ ነው ዩቬንቱስ ትላንት ናቸው አሁን ያጠናቀቀው የመጨረሻ ድሎች ነበሩት ግብ ማስቆጠር የሚችልባቸው ግን አልተሳካም ከዚያ ውጪ የግብ ጠባቂ ውስተትም ትላንት እንደዚሁ በውጤቱ ላይ አስተዋጽኦ ነበረው ኢምፖሊ ትላንትና በሜዳው በኢንተር ሚላን ሶስት ለዜሮ ተሸንፏል ፍራቴሲ ሁለት ግቦችን አስቆጥሯል ከዚያ ውጪ ላውታሮ ማርቲኔዝ ሌላ የኢንተርሚላንን ግብ ያስቆጠረ ተጫዋች ነው ቬኔዚያ ከኡዲኒዚያ ያደረጉት ጨዋታ በቬኔዚያ ሶስት ለሁለት አሸናፊነት ተጠናቋል አታላንታ ሁለት ለዜሮ በሆነ ውጤት ሞንዛን ትላንት በሜዶ አሸንፏል ሳማድዚች ና ዛፓኮስታ የአታላንታን ግቦች በጨዋታው ላይ ትላንት ያስቆጠሩት ጨዋሾች ናቸው ዛሬ በጣሊያን ሴሪያ እንደዚሁ ጨዋታዎች ይደረጋሉ ጄኗ ከፊዮረንቲና ይጫወታሉ ኮሞ ከላዚዮ ሌላ እንደዚሁ ነው በጣሊያን ሴሪያ የሚደረግ የሚደረግ ጨዋታዎች ናቸው ሮማ ከቶሪኖ ምሽት አራት ሰዓት ከአርባ አምስት ላይ ይገናኛሉ ኮሞኮላዚዮ ኮላዚዮ የሚያደርጉት ጨዋታም በተመሳሳይ ምሽት አራት ሰዓት ከአርባ አምስት ላይ የሚደረግ ጨዋታ ነው በስፔን ኮፓ ዴላሪ እንደዚሁ ጨዋታዎች ይደረጋሉ አትሌቲኮ ማድሪድ ከሜዳ ውጪ ኢዩቪችን በዛሬ ይገጥማል ከዚያ ውጪ የሄታፌ ና የማንቸስ ጨዋታ ተሰርዟል እንግዲህ በስፔን በቫሌንሻ ከባድ የጎርፍ አደጋ እንዳለ ይታወቃል ምናልባት በስምንት ወራት ወይ በአንድ አመት ውስጥ መጣል የነበረበት የዝናብ መጠን በአንድ ምሽት በዚያ ዘንቧል እና በዚያ ምክንያት ከባድ አደጋ ተከስቷልከባድ ጉዳት ጉዳት አድርሷል ቫሌንሺያ በሊጉ ሊያደርግ የነበረው ጨዋታ ሁሉ በዚህ አደጋ ምክንያት ተራዝሟል ምናልባት ለለማየት ሁሉ አንዳንዱም ይዘገንን ይመስለኛል የአደጋው መጠን በጣም ብዙ ጥፋት ነው ያጠፋው ከዚህ ውጪ ጌቮራ ከሪያል ቤቲስ እንደዚሁ ዛሬ በኮፓ ዴላሪ የሚደረጉ ጨዋታዎች ናቸው የጀርመን በዴፍቢ ፖካል ትናንትና የተደረጉ ጨዋታዎች ነበሩ ባየር ሚኒክ ትላንት ማይንዝን አራት ለዜሮ በሆነ ውጤት አሸንፏል ከሜዳ ውጭ ነው ይህን ጨዋታ ያከናወነው ጀማል ሙሲያላ ትላንት ሀትሪክ ሰርቷል የተቀረውን ግብ ያስቆጠረው ሌሮ ሳኔ ነው ሙሲያላን በተመለከተ ከባየር ሚኒክ ይለቃል የሚሉ መረጃዎች በስፋት ሲወጡ እንደነበር እናስታውሳለን ግን አሁን ከትላንት ጀምሮ እየተሰሙ ባሉ መረጃዎች ተጫዋቹ በዚያው የመቀጠል እድል አለው አዲስ ኮንትራት በባየር ሚኒክ ሊፈርም ይችላል እየተባለ ይገኛል አይንትራክስ ፍራንክፈርት ከቦርሲያ ሞንቼ ግላድባ ያደረጉት ጨዋታ በፍራንክፈርት ሁለት ለአንድ አሸናፊነት ተጠናቋል ሁጎ ኢኪቲኬ ግብ አስቆጥሯል ከዚያ ውጪ ኦማር ማርሙሽ ሌላኛውን የፍራንክፈርት ግብ ያስቆጠረ ተጫዋች ነው ሌሎች በርከት ያሉ ጨዋታዎች ነበሩ እንግዲህ በሆፈናይም ከኑረንበርግ ያደረጉት ጨዋታ በሆፈናይም አሸናፊነት ተጠናቋል ዳርምሽታት እንደዚሁ ትላንትና ሶስት ለሁለት በሆነ ውጤት ዳይናሞ እንደዚህ ያሸነፈበት ጨዋታ በዴፊ ፖካል ትላንት ከነበሩ ውጤቶች መካከል ናቸው ትላንት በባህር ዳር ከተማ ተሸንፏል ሁለት ለዜሮ በሆነ ውጤት ነው ይሄ ጨዋታ በባህርዳር ዳር አሸናፊነት የተጠናቀቀው ግዲ እንደምታቂው በዘንድሮ የውድድር አመት በሊጉ ወጥ ክለቦችን እያየን አይደለም ምናልባት የአንዳንድ ክለቦች የማሸነፍ ንጻሬ ጥቂት ከፍ አድርጓቸው ሊጉን እየመራ የሚገኘው ሲዳማ ነው ከዚያ ውጭ ወላይታ ታድቻ ነው ግን አሁን ባሉት ጉዞ ውስጥ ጥሩም ቢሆን ነው በጥቂቱም ቢሆን ወጥነት እያሳየ ሲኳዝ የነበረው ሲዳማ ቡና ነው በውድድር አመቱ ሁለተኛ ሸንፈቱ ነው ትናንትና ምሽት በባህር ዳር ከተማ የገጠመው ፍሬው ሰለሞን ስልሳ ሁለተኛው ደቂቃ ላይ ግብ አስቆጥሯል ከዚያ ውጭ ፍጹም አለሙ በሰማኒያ አራተኛው ደቂቃ የባህር ዳር ከተማን ግቦች ናቸው ትናንትና ባህር ዳር ከተማ ማሸነፉን ተከትሎ ነጥቡን ወደ ዘጠኛ ደርሷል በውድድር አመቱ ያሸነፋቸው የጨዋታ ቁጥሮች ሶስት ደርሷል ትናንትና ካደረጋቸው ስድስት ጨዋታዎች እኩል ሶስት ጨዋታ ደግሞ ተሸንፏል እና በ በሊጉ ሶስተኛ ደረጃ ላይ ተቀምጧል እንግዲህ አሁን የተቀሩ ክለቦች አሉ የስድስተኛ ሳምንት ጨዋታቸውን ያላደረጉ ከዚያ ውጭ ቀሪ ሁለት ጨዋታ የሚቀራቸው ክለቦች አሉ ልክ እንደ መቻል ያሉ ክለቦች እነሱ ሲያሸንፉ የደረጃ መሸራተት ሊኖር ይችላል ተብሎ ይታሰባል ግን አሁን ባለው ወደ ሶስተኛ ደረጃ ከፍ ብሏል ትላንትና ሲዳማ ቡና ቢሸነፍም አሁንም አናት ላይ የተቀመጠው ክለብ እሱ ነው አስራ ሁለት ነጥቦች አሉት ካደረጋቸው ስድስት ጨዋታዎች አራቱን አሸንፏል እንዳልኩት ትላንትና በሊጉ ሁለተኛ ሽንፈት ነው የገጠመው ጥሩ ጉዞን ከአመታት በኋላ እያሳለፈ ነው ምናልባት በአንድ ወቅት ገብረ ሾሞ በነበረበት ሰዓት ላይ ለተወሰኑ ሳምንታት የ የሊጉ መሪ ከነበሩ ክለቦች መካከል አንዱ ሆኖ ለጥቂት ሳምንታት ከቆየ በኋላ በስተመጨረሻ የስቴዲየም የመቀመጫ ወንበሮችን ባፈረሰ መልኩ ስንብታቸው ከመላይታቸው ከአሰልጣኙ ጋር በጣም መጥፎ በሆነ መንገድ እንደነበር እናስታወሳለን በዚህ አመት በኋላ ላይ ላለመውረድ ታገሉ ከዚያ በኋላ በነበሩ እያንዳንዱ አመታት ላይም አሰልጣኝ ስዩምም እየተመሩ ለ የመጀመሪያውን አመት ጥሩ ጊዜ ካሳለፉ በኋላ በሁለተኛው አመት ቢያንስ ለሆነ የአፍሪካ መድረክ እንጫወታለን ካሉ በኋላ ግን ለዚያ የሚታሰብ ሳይሆን ለሳቸው ኃላፊነት የሚያሰጋ ሆኖ ቆይታቸው እንደተቋጨ እናስታውሳለን ትላንት ተሸንፏል ግን አሁንም የሊጉ መሪ ነው ከዚያ ውጭ ሀዲያ ሁሳና ከወላይ ያደረጉት ጨዋታ በወላይታ አንድ ለ ዜሮ አሸናፊነት ተጠናቋል ካርሎስ ዳምጠው የወላይታ አዲቻ ነ ብቸኛ ብቻኛ አገባሽ ቆጥሯል ትናንት ማሸና ሲዳማ ቡና ጋር እኩል አስራ ሁለት በግብ ክፍያ ተበልጦ ሁለተኛ ደረጃ ላይ ተቀምጧል አንድ የግብ ዳለበት ወላይታ ድቻ ሲዳማ ቡና ሁለት ንጹህ ግቦች አሉት በሊጉ ላይ በዚያ ምክንያት ሁለተኛ ደረጃ ላይ ተቀምጧል በጣም ጥሩ የሚባል አጀማመር በሊጉ እያደረጉ ካሉ ክለቦች መካከል አንደኛው ወላይታ ድቻ ነው ግን የተቀሩ ክለቦች እንዳልኩት እንግዲህ ጨዋታዎችን ሲያሸንፉ የሚፈጠሩ ለውጦች በቀጣይ ጊዜያት ይኖራሉ ተብሎ ይታሰባል ዛሬ ጨዋታዎች ቀጥለው ይደረጋሉ መቻል ከኢትዮጵያ ንግድ ባንክ ይጫወታሉ የባለፈው የውድድር አመት የሊጉ ሻምፒዮን እና በሊጉ ሁለተኛ ደረጃን ይዞ ያጠናቀቀው መቻል የሚገናኙበት ጨዋታ ነው ባለፈው አመት ከመጨረሻው የውድድር አመቱ የመጨረሻ ሳምንት ጨዋታ ድረስ ለሊግ ዋንጫ አንገት ላንቀት ተናንቀው የነበሩ ክለቦች ናቸው በስተመጨረሻ የኢትዮጵያ ንግድ ባንክ የሊጉ ሻምፒዮን ሆኖ እንዳጠናቀቀ እናውቃለን እንግዲህ የመበቀያ መንገድ ሊሆን ይችላል እንግዲህ በቀጥታው አንጫውን ባያገኘውም ግን ያለፈው አመት የእርስ በርስ የተመዘግብበት እድል ሊሆን ይችላል ንግድ ባንክ ዘንድሮ በጣም ደካማ ጊዜን እያሳለፈ ነው በሊግ አንድ ጨዋታ ብቻ ነው ያሸነፈው ከዚያ ውጭ የተቀራ አንድ ጨዋታ ተሸንፈው አንድ ጨዋታቻ ተለያይቷል ሶስት ጨዋታ ነው ያደረገው ከሌሎች ለምሳሌ ሊጓናት ላይ ከተቀመጠው ከሲዳማ ጋር ከተከለካ ነው የዛሬን ጫዋ ጨምሮ ሶስት ጨዋታዎች በሊጉ ይቀሩታል እነሱ ውጤቶች ብዙ ነገር ሊቀይሩ ይችላሉ ተብሎ ይታሰባል ቢያንስ ሶስቱን ጨዋታዎች የሚያሸንፍ ከሆነ ዘጠኝ ነጥብ እንደማለት ነው እና አራቱን ከተመርንበት አስራ ሶስት ነጥብ የሊጓናት ላይ እስከ መቀበጥ ያደርሰዋል ማለት ነው ግን ሻምፒዮን የሆነ በዚህ ደረጃ ይጠበቅማ በዚህ ደረጃ ይጠበቅ በጣም መጥፋት አጀማምር ነው ያደረገው እሱ ብቻ ሳይሆን ሌሎች ለሊግ ዋንጫ የሚታጨው የነበሩ ክለቦች አሁን በጣም በጥፎ አጀማመር ነው እያደረገ ያሉት ራሱ መቻል ጥሩ አጀማመር አይደለም በሊጉ ያለው ሁለት ጨዋታ ነው ከአራት ጨዋታ ያሸንፈው በሊጉ ይሄ ዋንጫ ለመፎካከር ለሚያስብ ክለብ በቂ አጀማመር አይመስለኝም ኢትዮጵያ ቡና ከመቀለ አንደርታ ምሽት አንድ ላይ ይጫወታሉ መቀለ አንደርታ አራተኛ ደረጃ ላይ ነው የሚገኘው በሊጉ ዛሬ የሚያሸንፍ ከሆነ ከሊግ መሪዎች ተርታ ነጥቡን የማስተካከል በጥቂት የመቀራረብ እድል ይሰጠዋል ወደ 11 ነጥቦች ከፍ ይላል ዛሬ የሚያሸንፍ ከሆነ ስለዚህ ሶስተኛ ደረጃን ከባህር ዳር ከተማ የመረከብ እድል ይዞ ነው የሚያደርገው ኢትዮጵያ ቡናን በተመለከተ በሊጉ መጥፎ ካላቸው ክለቦች መካከል አንደኛው ነው ከአራት ጨዋታ አንድ ጨዋታ ብቻ ነው ያሸንፈው በሊጉ የመጨረሻ ግርጌ ላይ ያሉትን ሀዲያው ሰአና ና ወልዋሏ ዲግራት ዩኒቨርሲቲን ብቻ ነው የሚበልጠው በደረጃ እንዲያውም ከ ከካዲያ ጋር እኩል ነው በበሊዱ ያላቸው ነጥብ አራት አራት ነጥብ ነው ያላቸው በአነስተኛ ግብ እዳ ባለበት በሚል ነው አስራ ስድስተኛ ደረጃ ላይ የተቀመጠው እንግዲህ ከዚህ መስፈንጠር የግድ የሚጠበቅበት ይመስለኛል በጣም ጥሩ ቦታ ላይ ነው ያቆመው ኢትዮጵያ ቡና ከዚያ የመቀጠል እድላለሁ ሚል የብዙዎቻችን ግምት ነበር አሰልጣኝ ነጻነት በጊዜያዊነት ክለቡን ከተረከበ በኋላ በጣም ጥሩ ውጤት ማሳየቱን ተከትሎ የቋሚ ኮንትራት ተሰጥቶት ክለቡን በዋናነት ይዟል ግን ከቋሚ ኮንትራት በኋላ ይህንን እያየን አደለም በኢትዮጵያ ቡና ለሁሉም ዛሬ እነዚህ ሁለት ጨዋታዎች ይደረጋሉ